መንግስታዊ ሆኖ መንግስታዊ ያልሆኑ ድርጅቶች አትራፊ አለም የበጎ አድራጎት ተቋማት ሊሆኑ ይችላሉ። ሁሉም እንደየስራ ባህሪያቸው የሚገልጻቸው አርማ ሲያሚ የሚወክሏቸው ገጸ ባህሪያት ይኖርዋቸዋል። ምንም እንኳን ወክልናቸው እንደየሙያውና የስራ ባህሪ ቢለያይም ቢራዊ ሎክቶሪም በተለያዩ ግዚያት ድርጅቱን ወክለው እንደየጣይነቱ የየራሱ ሲያሚና ገጸ ባህሪያት አሉት። ከነዚህም ዝሆን፣ ቶምቦላ፣ ሰጎን፣ ዋሊያ ወዘተ ሲሆኑ እነዚህን እጣዎች ግባቸው እንዲመቱ በድርጅቱና በህዝቡ መሃል ሆነው የሚያገናኙ አዟሪዎችም ሌላው የድርጅቱ ወኪሎች ናቸው። ብዙ ጊዜ ፈገግታና ትህትና አይለያቸውም። ድካምና መሰልቸት ብሎ ነገር የፈጠረባቸው አይመስልም። በለበሱት ቁምጣና አንገታቸው ላይ ጣል ባደረጓት ጨርቅ ፀሐይና ቁሩን ሳይታክታቸው አዲስ አበባን ያካልሏታል። በብዛት የመጡበት አካባቢም አንድ ነው፣ ከጎጃም መራዊ። ለመሆኑ እዚሁ አዲስ አበባ ውሏቸው ምን ይመስላል? እንዴትስ ይህንን ስራ መረጡት? አውግተናቸዋል። አይት ጋሽ ለተሪ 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 አይ ለተሪስ ለተሪ 5 ሚሊዮን ብር 5 ሚሊዮን አይ ለተሪስ ለተሪስ አይ የመጣሁት ያው መጀመሪያ ላይ ለስራ ነው የመጣሁት። እንግዲህ ቤተሰቦች ሀብታም ቤተሰቦች አሉ ይብየሻሉ። መጀመሪያ ላይ ያው እንግዲህ መሸማ አንዳንዴ አገር ማየትም ብርቅ መስላል ለገጠር ማለት ነው። ያን ብዬ መጣሁ። ይመጥቼ ግን ምን ይዘው ስራ አጣሁ። ሳጣ ያው ይሄንን አማራጭ አገኘሁ። ይሄን ስራ ጀመሩ። በጣም አዲስ ነው። ወዲያው የመጣው ጊዜ በጣም አዲስ ሆነ። ከተማው በጣም እንትን አለ። ጓደኞቼ ጋራ ጓደኞቼ ሎተሪ አስተማሪ አዚያም ሎተሪ ያል አይ መጀመሪያ ከሀገር እንደመጣሁኝ ያው የሆነ ጓደኛ አገኘሁኝ። እንደዚህ ያል ስራ አለ። ስራ ሳጣ ሁለት ቀን ያህል ሶስት ቀን ያህል ስራ አጣሁ። ስራ አጥቼ ወዲያው ስልስል የሆነ ጓደኛ ነበረኝ መጥቶ ቆየት ብሏል። ያን ስራ ይሄ ስራ ብሰራ ያዋጣ ስራ አጣሁ ስለው ይሄ ስራ ብሰራ ያዋጣ አለ ነኝ። ከዚያ ይዤ ስለው ግን በጣም አስደነገጠኝ። ስራው በፊት ላይ ወደም ተለመዱት በኋላ ነው እንጂ በጣም ደነገጡ። ሰውም አይገዛም እኔም እንደው ሰው ሎተሪ ብሎ ለመጠቀም ምን ያህል በጣም ተጨናነቁ። የት የሚገዛበት እና የማይሸጥበት እናውቀዋለን። እኛም በሚሸጥበት ቦታ በማይሸጥበት ማለት እንግዲህ የሚሸጥ ወደ ገበያ አካባቢ ወደ ለጋር ምናምን ይሸጣል። አይ አዲስ አበባ በሙሉ አውቀው በአንድ ወር ውስጥ አሁን የተወሰነ ወደ ገርጅ ምናምን የሚለው ነው እንጂ የማላውቀው እና ወርታች ወደ ቄራ ጠቅላላ ሁሉን ለምጇለሁ። የሰራው ግን ወሬ ነው። እኛ ዝም ብለን ብቻ ፍሬም የሌለው መኪና ማለት ነው እኮ ዝም ብለን ስንጓዝ ብለን እኔ አዲስ አበባ አንድ አትቀረኝም። አሁን እናንተ ጋዚ ቁሜ ነው እንጂ አንድ አትቀረኝም። እስከ እንግዲህ ቢያንስ ፒያሳ ደርሳለሁ። ከፒያሳ ተሻገሪ ወይም ሽሮ ሜዳ እሄዳለሁ። ከሽሮ ሜዳ ብልም ሾላ ገበያ እጓዛለሁ። ቢያንስ እዚያ ዙሬ ደግሞ ማድር ወደ ታች ነው፣ ከማድር ወደ ጎፋ አካባቢ እሄዳለሁ። ስለዚህ በጣም ስዞር ነው ምን ብቻ ሀላ ያው የሚሸጡ ካልያዘኝ ያው መጓዝ ነው። ማልዳ ያው ከነጋር ሎተሪ ወጣውና ማለት ነው ያው በወሌ መድኃኔ ዓለም ድልድዩ ናሪ በልዩ ዙሬ ያው 22 ነው ካሳንቺስ አሁን ተመልሼ መዙሬ መምጣት ይኖርስ በእጃቸው የያዟት ለነሱ የእንጀራቸው ምንጭ ለቆራጩ አለም ለገዢው የእድል ዕጣ ፈንታው ሁለቱም ለየጥቅማቸው መገናኘታቸው አይቀርም። ሁሉም እንደያቅሙና ምርጫው ሙከራውን ይቀጥላል። በዚህ ጊዜ የእድል ጉዳይ ሆኖ ያለለትና ያላላለት ሊከሰቱ ግድ ነው። በመሃል ያሉት አገናኝ አዟሪዎችስ የያዙት ከመሸጥ ውጭ ሌላ ምን ገጠመኛላቸው? አንዴ ተታልያለሁ። አንዴ ያው አውቶቢስ ተራ አካባቢ ነው የሆነ ስራው አስጠልቶ ይደብሮ የተቀምጨሳለ ማለት ነው። የሆነ ሊዘር ጃኬት ለብሶ በቃ ሸበላው ስራ ትፈልጋለህ ምናምን አለ። አዎ ፈልጋለሁ አልኩት።
ሆያለ ተሆናል አለኝ እሆናለሁ አሩት በቃ በቀን 15 ብር አስብላለሁ እና ነጋ ታዳላል አለ ሄድኩና ያለኝ ሎተሪ ሁላ በቃ ይሄን ታለ የ100 ብር ትኬት ነው ይያል ይዛን ጊዜ ስንት ነው ትኬት አለ የ100 ብር ናት አልኩ በቃ አስረክበውና ነጋ ተሆናል አለ የዚያን የ100 ብር ትኬት በ70 ብር አስረከቡት አስረከቡና ያው ሀርነ በኋላ ላይ ብሩን አምጣውና እዚ ተወሰነ ቃል ግዛ በኋላ ሰጣሉ ምናምን አለ ብሩን ሰጣውት ያን ሰጣው ማለት ነው ወዚያ ሾለከኝና ጣፍከኝ በልጥፍ ምናምን ይወለይ ነበር ወዲያው እንደጀመረ ምን ማለት ነው ሎተሪውን ለጥፎ በፕላስተር ምናምን ይሰጡ ነበር አዲስ አበባ እንደዛ አዲስ ነው ቢነበር ኋላ ግን ለመድ ጓደኞቹ ምናምን አመጡ አዲስ አበባ እንግዲህ የኔ በጣም አስቸጋሪ ነበር ግር ብሎ ነበር በጣም ፈርቼ ተጨናንቄ ነበር ይሄ ሰው ሁሉ ሳይ ዱርዬ ነበር የሚመስል አሁን ግን የተግባባው ሲሄድ በጣም ለኔ ተመችቶኛል ትለኛ ደስተኛ ትለኛ 5000 የደረሰው ራሱ አይቻለው 25000 የደረሰው አይቻለው አልሰጠኝም ግን አያ ዝም ብሎ አያሳዩም በብዛት እስከ 5000 እስከ 5500 ማለት ደርሳቸው አይቀርም አይ ምንም አሰጥኝ አንዱ 500 ብር የሰጠኛል አንድ 25000 ደረሰ ሌላ ግን እየሰጠኝ ማውጫ ላይ አይቸለት ደርሶታል ግማሽ ሚሊዮን የሰጠኝ ነገር የለም 10 ብር ብቻ ሰጠኝ አይ የተወሰነ 500 ምናምን በትንሹ አይቻ እሺ ብር አይቻለሁ ከዚያው ላይ ግን አላገኘሁም አላየሁ ምንም አይሰጥም ነው አይ ከቶም ሰጠና ነው ብር ለሰው ምንም አይሰጥም የሻይ እንኳን አይሉ አይሉ አንዴ 5000 ብር ደርሶ ካንተ ቆርጦ አዎ ይኸው በፈጣሉ ትሪ ማለት ነው አሰውዬው 10 ብር የሰጠኝ ታዛ 5000 ደርሶ አዎ ገንዘቤ ነው ምን እኔ እንደደረሰ ያለውም አለና ይሄ የራሱ ያወጣሁት ገንዘቤ እንደደረሰ ይብሎ ሰውዬው 10 ብር የሰጠኝ ታዛ ትለኛ ደስተኛ ትለኛ ሌለኛ እነሱ ብር አስይዘው ያወጡት በርካታ ጣዎች ያዙ መደበኛ ልዩ ፈጣን ሎቶ ቢንጎ ወዘተ ሎተሪዎችን ለመጨረስ ከጫፍ እስከ ጫፍ ይዟዟራሉ አስበውበትም ሳያስቡበትም ያጋጣሚ ተካፋይ ለመሆን እድሉን የሚሞክርም በመሃል ይገናኛሉ ይሽማመታሉ እነሱ ጣዋት ያወጧትን ሎተሪ መጨረስ ግድ ይላቸዋል ምክንያቱም ሳልቅ የጣው መውጫ ቀን ከደረሰ ኪሳራው የነሱ ይሆናል እዚህም ነው እንድንገዛቸው በትህትና የሚጨቀጭቁን ለምን በቻቸው ያዟት ጣ እነሱንስ ይመለከት ይሆን እኔም እንደሱ ቆርጬ ባገብዬ እሞክራለሁ ዛሬ ትሞክራለህ አ በየስትቀጥ ትሞክራለህ በየቀኑ ቢያንስ አንድ ሞክራለሁ አንድ ትሞክራለህ አ ስንት ደረሰ እስከዛሬ ቢያላገኙ ምንም አ እኔ እቆርጣለሁ ጊዜ ነው እቆርጣለሁ አይ አለፈለፈ አልደርሰይ ስላለ አለፈለፈ ነው ወርደ ነው ደርሶ አያቀም የለም አይደርስ ያው ማከማስዘኛ በስተቀር ሌላ ነገር የለም አው ቆርጣለሁ ግን አልደረሰይም እኔን አልደረሰይም ስንት ነው ከፍተኛ የደረሰብህ ከፍተኛ እኔ አረ እኔ ከመቶ ወር በላይ አልደረሰኝ ነው ሞከራለሁ ግን ደርሰኛ አይ በዚህ አንተር ሞከራ ታቀል ስንት ሞከር ካንተ ቆርጣ አረ ገና አልሞከርም ፈጣን አንድ ቀን ያፈጫለሁ እንጂ ገና አይ አላገኘው ትለኛ ትለኛ ደስተኛ ትለኛ ሌለኛ የሸበላ ነገር ምን ሁሉ ሸበላ ይለዋል ምን ስሙ ብቻ ነው ሁሉ ሸበላ ነው እንጂ ምን አይገዛም ዝም ብሎ ጨርቁን ያሳምራል ከተሜ ነው ብቻ መተረብ ነው እንጂ ሊገዛ ይችላል ሸበላ እኔ ምን ማለት እንደሆነ አላውቀውም እንደዚህ ይላል ሸበላው ሲሉ ምን ትነጠራ ነው አቤት ትላለች ሸበላው ሲሉ ለእኔ ጥሩ ነገር ነው አይ ሸጋ ማለት ነው ጥሩ ነገር ነው ለእኔ ሸበላው ሲለኝ ጥሩ ነገር አለ እንዳሰበልኝ ያውቃል አቤት ጋሽ በተለይ በተለይ በተለይ
አይ ለሰርስ